ሰላም ጤና ይስጥልን። የፈታዴል የምሽት መረጃ ይዘን ቀርበናል። በለተሰኞ አመሻሹን ከተሰሙ መረጃዎች መካከል በቅድሚያ እናስተዋውቅ። በዛሬው ዕለት በህዝብ ተወካዮች ምክር ቤት በአማራ ክልል የወቅቱ ጉዳይ ጥብቅ ማሳሰቢያ ተሰጥቷል። ውይይትም ተካሂዶበታል። ዘርዘር ያሉ ሀሳቦችም ቀርበዋል። ማን አቀረበው? ምንስ ተባለ? በጥንቅራችን የተያዘ መረጃ ነው፣ ዘርዘር ብሎ ይደርሳቸዋል። የሪያዱ የሱዳኖች ድርድር ስምምነት አልተገኘበትም። ሁለቱም የሱዳን ተፋላሚዎች በአራት ጉዳዮች አጀንዳ ቢያዝም በአንዱም መስማማት አልቻሉ። ለዚህ ምክንያቱ ሁለቱ በየፊናቸው እንደሚያሸንፉ ማመናቸው ነው ተብሏል። ስለ ሱዳኖቹ ድርድር የምንለው አለን። ኤርትራ በሱዳን የጦር ድጋፍ ታደርጋለች መባሉን ተቃወመች። የኤርትራ መንግስት የመረጃ ሚኒስቴር በጉዳይ የሰጡትን መልስ ይዘናል። ስለ ሁኔታ የሚያስቃኝ አጭር መረጃ አለን። ሁለት ልጆቹ ታርደው በእሳት እንዲቃጠሉ የተፈረደባቸው ሕፃናት አባት ድምፁን አሰምቷል። ፖሊስ ገዳዩን ፍለጋ ቀጥሏል። ከገዳይ ጋር የሚመሳሰሉ በርካታ ሰዎችን በቁጥጥር ስር ውለዋል። አባት ከገዳይ እንጀራ እናት ጋር ለመጨረሻ ጊዜ ያወሩትን ተናግሯል። በሩን ከፍቶ ሲገባ ልጆቹ እንዴት እንዳገኛቸው ልብ የሚሰብር ማብራሪያ ሰጥቷል። እኛም በጠዋቱ ጥንቅራችን ያደረስናችሁ ሲሆን በአባትየው በኩል ያለውን መረጃ ደግሞ አሁን አካተን ይዘነዋል። የወርቅ ጉዳይ በእጅጉ አሳሳቢ የሆነበት የኢትዮጵያ መንግስት ከባድ ፈታኝ ሁኔታ ውስጥ ገብቷል። ከዚሁ ጋር በተያያዘም ወርቅ እያገኘው አይደለም ያለው ብሔራዊ ባንክ የወርቅ መግዣ ዋጋን ከማሻሻል ባለፈ ኮማንድ ፖስትም እስከመጣል ደርሷል። ጉዳዩን እንመለከተዋለን። እንዲሁም አንድ ህፃን በጅብ ተነክሶ መሞቱንና በዛሬው ዕለት በአዲስ አበባ ግንብ ተደርምሶ ሰዎችና እንስሳት መሞታቸውንም በተመለከተ አሳዛኝ መረጃ እናደርሳችኋለን። ቆይታችሁን ከእኛ ጋር እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። በአማራ ክልል ጉዳይ ለፓርላማው ጥብቅ ማሳሰቢያ ተሰጠ። በዛሬው ዕለት በአማራ ክልል ወቅታዊ ጉዳይ ለኢትዮጵያ ህዝብ ተወካዮች ምክር ቤት ጥብቅ ማሳሰቢያ ተሰጥቷል። ዛሬ የኢትዮጵያ ሰብአዊ መብቶች ኮሚሽን የዘጠኝ ወራት የእቅድ አፈጻጸሙን ሪፖርት ለፓርላማው የዴሞክራሲ ጉዳዮች ቋሚ ኮሚቴ አቅርቧል። በዚህም ወቅት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በአማራ ክልል የሰብአዊ መብት ጉዳዮች አሳሳቢ እንደሆኑ ቀጥለዋል ብለዋል። ከቅርብ ጊዜ አንስቶ መንግስት በአማራ ክልል እያካሄደ ያለው ወታደራዊ እንቅስቃሴ ከሰብአዊ መብቶች አንጻር በጣም የሚያሰጋ ነው ሲሉ ገልጸዋል። ዋና ኮሚሽነሩ በአሁኑ ወቅት በአማራ ክልል እየተካሄደ ባለው ወታደራዊ እንቅስቃሴ በሲቪል ሰዎች ላይ የሞት የንብረት መውደም የመፈናቀል ጉዳት መድረሱን በዚህም የሰብአዊ መብት ስጋቱን መቀጠሉንም አንስተዋል። መንግስት የጸጥታ እርምጃ በአማራ ክልል በማካሄድ ላይ የሚገኝ መሆኑን አሳውቋል ያሉት ዶክተር ዳንኤል፣ ነገር ግን ይህ ወታደራዊ እርምጃ የሰብአዊ መብት አንድምታ ስላለው የሰብአዊ መብት ተጽዕኖ ስለሚፈጥር ይህን በቅርበት እየተከታተልን ነው ብለዋል። እስካሁን ባለው መረጃ በመነሳት ከሰብአዊ መብቶች አንጻር በጣም የሚያሰጋ ስለሆነ ኢሰመኮ የውይይትና ሰላማዊ መፍትሄ አስፈላጊነትን አበክሮ በማሳሰብ ጉዳዩ ከዚህ የበለጠ ሳይባባስ ፓርላማ የመንግስት አስፈጻሚ አካሉን በአስቸኳይ ሊያሳስብ ይገባል ሲሉ አክለዋል። ከዚህ በተጨማሪ ዶክተር ዳንኤል ባቀረቡት ሪፖርት የዘፈቀደ እስር፣ ሰዎች ሲታሰሩ የሚያዙበት መንገድ ለሰብአዊ ጉዳዮች አሳሳቢ ሆኖ ቀጥለዋል ብለዋል። ዶክተር ዳንኤል በተለያዩ አካባቢዎች የሚፈጸሙ የዘፈቀደ እስርና በእስር ወቅት የሚፈጸሙ ተገቢ ያልሆኑ አያያዞች፣ አንዳንድ ቦታዎች ድብደባን ጨምሮ ተገቢ ያልሆነ አያያዝና እስራት እንዲሁም የፍርድ ቤት ትዕዛዝ አለመከበርም ቀጥሏል ብለዋል። ዋና ኮሚሽነሩ አንዳንድ ቦታዎች ላይ የሚፈጸሙት የዘፈቀደ እስሮች የቤተሰብ አባላትን ጭምር ለማጥቃት የሚውሉ ናቸው ሲሉ ለፓርላማው በሪፖርታቸው አሳውቀዋል። ወደ ቀጣይ መረጃ አለፍን። የሪያዱ የሱዳኖች ድርድር ስምምነት አልተገኘበትም። ሁለቱም ተዋጊዎች እንደሚያሸንፉ ያምናሉ ተባለ። በሳውዲ አረቢያ እየተካሄደ ያለው የሱዳን ድርድር ለውጥ አላሳካም ተባለ። ከ23 ቀን በፊት በካርቱም በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይል መካከል የተጀመረው ጦርነት ዛሬም እንደቀጠለ ነው። ሳውዲ አረቢያና አሜሪካ የሱዳን ተፋላሚ ኃይሎችን በሪያድ ማደራደር ጀምረዋል። ባሳለፍነው ቅዳሜ አመሻሽ እንደተጀመረ የተገለጸው ይህ ድርድር እስካሁን ለውጥ እንዳልታየበት ሳውዲ አረቢያ ገልጻለች። ኤኤፍፒ የሳውዲ ዲፕሎማቶችን ዋቢ አድርጎ እንደዘገበው ከሆነ ሁለቱም የሱዳን ተፋላሚ ኃይሎች ጦርነቱን እንደሚያሸንፉ እምነት አላቸው። በዚህና በሌሎች ምክንያቶች ድርድሩ እስካሁን ለውጥ ሊያሳይ እንዳልቻለ ተገልጿል። የሱዳን ጦር መሪ ጀነራል አብድልፈታህ አልቡርሃንና የፈጥኖ ደራሽ ኃይሎች መሪ የሆኑት መሐመድ ሐምዳን ዳጋሎ ባለፈው ቅዳሜ ነበር ወደ ቀይ ባህር የወደብ ከተማዋ ጀዳ ተወካዮቻቸውን የላኩት። ዋሽንግተንና ሪያድ ንግግሩን የቅድመ ድርድር ንግግር ነው ሲሉ ገልጸውት ነበር። በድርድሩ ይሳካሉ ተብሎ ከተቀመጡ ነጥቦች መካከል የአጭር ጊዜ ውጤታማ የተኩስ አቁም፣ የሰብአዊ እርዳታ ማስገባት፣ መሠረታዊ አገልግሎቶችን መመለስና በቀጣይ ሰላም እንዲመጣ ሊደረግ በሚገባው ድርድር የጊዜ ገደብ ማስቀመጥ የሚሉ ነበሩ። ሁለቱ አካላት በተወካዮቻቸው አማካኝነት ድርድሩን የጀመሩ ቢሆንም የሳውዲ ዲፕሎማት ዛሬ ላይ ለኤኤፍፒ በሰጡት መረጃ እስካሁን ምንም አይነት ስምምነት አለመደረሱን አሳውቀዋል። የተኩስ አቁም ለማድረግ በቀረበው የመጀመሪያ አጀንዳ ላይ ስምምነት ያልተገኘው ሁለቱም ተፋላሚዎች ድል እንደሚያደርጉ በመተማመናቸው ነው ሲሉም ገልጸዋል። በሌላ መረጃ ኤርትራ በሱዳን የጦር ድጋፍ ታደርጋለች መባሉን ተቃወመች።
ከሰሞኑ ኢትዮጵያና ኤርትራ በተናጠል ሁለቱን የሱዳን መሪዎች እየደገፉ መሆናቸውን አልጀዚራ ዘገባ መስራቱ ይታወሳል። ጉዳዩን በተመለከተ ከኤርትራ ምላሽ ተሰጥቷል። የኤርትራ መንግስት የመረጃ ሚኒስትር የሆኑት የማነ ገብረ መስቀል ዘገባውን ተከትሎ ሙልጭ ያለ ውሸት ነው ብለውታል። አልጀዚራ በአፍሪካ ቀንድ ውስጥ ያለውን ሰፊ ግጭት ለማነሳሳት የለየለት በፊልም የተጋገረ ዘገባ ሰርቷል ሲሉ ተችተዋል። ሚዲያው ታዋቂ ግጭት ስራ ፈጣሪዎችና አዋቂ ነን የሚለው አላዋቂዎችን አስተያየቶችን እንደ መረጃ ማቅረቡንም ተችተዋል። ሚዲያው መሰል ዘገባዎች ያለ መረጃ የሚቀርቡበት ሜዳ መሆኑ እየተለመደ መምጣቱን የኤርትራ የመረጃ ሚኒስትር አንስተው ብዙም እንደማይደንቅ በትዊተር ገጻቸው ባሰፈሩት መልእክት መልስ ሰጥተዋል። ኤርትራ የሱዳን ፈጥኖ ደራሽ ኃይልን ለሚመሩት ዳጋሎ ድጋፏን በመስጠት ላይ እንደምትገኝ፣ ኢትዮጵያ ደግሞ የሱዳን ጦር መሪውን አልቡርሃንን እየደገፈች መሆኑን ነው አልጀዚራ በዘገባው ያስታወቀው። ይህም ሁለቱ ሀገራት የሱዳን ቀውስ ወደ ድንበራቸው ከተጠጋ ለይቶላቸው ጎራ ይዘው መዋጋታቸው እንደማይቀር ማሳያ ነው ሲሉ የአካባቢው ተንታኞች እንደነገሩት ጠቅሶ ትንታኔ አውጥቷል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጥር ወር ወደ ሱዳን በማቅናት ከጀነራል አብዱልፈታ አልቡርሃን ጋር መምከራቸውንና ከሁለት ወራት በኋላ ደግሞ የፈጥኖ ደራሹ ኃይል መሪ ጀነራል ዳጋሎ ወደ ኤርትራ በማቅናት ከሀገሪቱ ፕሬዚዳንት ኢሳያስ አፈወርቂ ጋር ማውራታቸውን ዘገባው እንደ ሴራ ትንታኔ ማስረጃ አቅርቧል። ከፕሪቶሪያ የሰላም ስምምነት በኋላ በኢትዮጵያው ጠቅላይ ሚኒስትርና በኤርትራው ፕሬዚዳንት መካከል ያለው ግንኙነት የሻከረ ነው ያለው የአልጀዚራ ትንታኔ ከኢትዮጵያ መንግስት ጋር ቅራን የገቡት የአማራ ኃይሎች በኤርትራ በመደገፋቸው ሁለቱም ሀገራት ቅራኔያቸው ሰፍቷል ሲል አትቶ ነበር። አልጀዚራ ይህንን ያለው ሰሞኑን የምስራቅ አፍሪካን ሁኔታ የሚዳስስ ሰፋ ያለ ማብራሪያ ባወጣበት ወቅት ነው። ይህንን ዘገባም ነው የኤርትራው ሚኒስትር ጭልጥ ያለ የፈጠራ ስራ ሲሉ ያጣጣሉት። በቀጣይ መረጃ፣ ሁለት ልጆቹ ታርደው የተቃጠሉበት አባት ድምፁን አሰማ። በኦሮሚያ ክልል በሸገር ከተማ ቡራዩ ክፍለ ከተማ አንዲት እንጀራ እናት ሁለት ልጆችን በአሰቃቂ ሁኔታ በመግደሏ እየተፈለገች መሆኑን ፖሊስ የገለጸ ሲሆን ሁለት ልጆቹ በአሰቃቂ ሁኔታ የተገደሉበት አባት ድምፁን አሰምቷል። የታረዱት ልጆቹ በእሳት እየነደዱ የደረሰው አባት በዕለቱ የገጠመውን ሁኔታም አስረድቷል። ሁኔታውን በዛሬ ረፋዱ ዘገባችን ላይም እንዳካተት ነው። እጅግ አሳዛኝ ክስተት ነው። የ5ና የ12 ዓመት ልጆቹን የገደለችው ሴት በመጀመሪያ የቤት ሰራተኛ በሚል ነበር መረጃው ሲሰራጭ የነበረው። በስተኋላ በወጡ ዘገባዎች ግን የእንጀራ እናት መሆኗ ተረጋግጧል። በቡራዩ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ባልደረባ የሆኑት ዋና ሳጅን ቀነኒሳ ታደሰ ለቢቢሲ እንደተናገሩት ወንጀሉ የተፈጸመው ቅዳሜ ሚያዝያ 28 2015 ዓ.ም በከታ ልዩ ስሙ ሶስተኛ ቡራዩ በሚባል ስፍራ ነው ድርጊቱን የፈጸመችው። ወንጀሉ የተፈጸመው ሌሊት መሆኑን የገለጹት ዋና ሳጅን ቀነኒ ሁለት ሕፃናት በአሰቃቂ ሁኔታ በእንጀራ እናታቸው ተገድለው መገኘታቸውን ተናግረዋል። ተጠርጣሪዋ ነጋሴ ከበደ ብሩ የምትባል ስትሆን የባለቤቷን ሁለት ልጆች አንገታቸውን ቀልታ በተኙበት ብርድ ልብስ አልብሳ እሳት ለኩሳባቸው አምልጣለች ተብላ ተጠርጥራለች። የልጆቹ አባት የሆኑት አቶ ጌታሁን ባልቻ በአካባቢው የሚገኝ ቄራ ውስጥ የሚሰሩ ሲሆን ግድያው በተፈጸመበት ዕለት ማምሻውን ከባለቤታቸው ጋር በልጆቻቸው ጉዳይ ተነጋግረው እንደነበር ለቢቢሲ ገልጸዋል። በልጆቼ ጉዳይ ተነጋግረን ነበር፣ እንደዚህም ምክንያት እንለያይ ተባብለን እሷም እኔ ሄዳለሁ አንተ እዚህ ትኖራለህ አለችኝ ሲሉ ለመጨረሻ ጊዜ የተነጋገሩትን ያስታውሳሉ። ምሽት ሲነጋገሩ አቶ ጌታሁን ከባለቤታቸው ዛቻም ሆነ ለእንደዚህ አይነት አሰቃቂ ድርጊት ያበቃል ብለው የሚጠረጥሩት ጠቋሚ ነገር አለማየታቸው እንደተናገሩ ቢቢሲ አማርኛው ድረገጽ በዘገባው አመልክቷል። አክለውም ሌሊት ከዘጠኝ ሰዓት በኋላ ወደ ቤት ስመለስ የቤቱ በር ክፍት ነበር። ወደ ውስጥ ስገባ እሳት ይነዳል። ልጆቼን አልጋ ላይ ሳያቸው ጭሱ አፈነኝ ብዬ ሮጬ ወደ ውጭ አወጣኋቸው። በወቅቱ ትልቁ ልጄ ተቃጥሏል፣ ትንሿ ልጄንም አወጣኋት። ወደ ውጭ ካወጣኋቸው በኋላ እነሱ ላይ ወድቄ ራሴን ሳትኩኝ ሲሉን የነበረውን እጅግ አሳዛኝ ልብ ሰባሪ ክስተት የተናገሩት አቶ ጌታሁን መጀመሪያ ልጆቻቸውን ሳያቸው በሕይወት ያሉ መስሏቸው እንደነበርና የአሟሟታቸውን ሁኔታ ራሱን ከሳቱበት አንድ ቀን በኋላ ነቅተው ከአካባቢው ነዋሪዎችና ከፖሊስ መስማታቸውን ለቢቢሲ በሰጡት ማብራሪያ አስታውቀዋል። ሳጅን ቀነኒሳና ሌላ የቅርብ ጓደኛቸውም አቶ ጌታሁን ራሳቸውን ከሳቱበት የነቁት ትላንት እሁድ ዕለት መሆኑን ተናግረዋል። ልጆቼን ማሳደግ እፈልጋለሁ እንለያይ አልኳት፣ እኔ ሄዳለሁ አንተ እዚህ ትኖራለህ አለችኝ። ይህንን ብቻ ነው የተናገረችኝ። እንደዚህ አይነት ድርጊት በልጆቼ ላይ፣ ቤተሰቤ ላይ፣ እንስሳትም ላይ ታደርጋለች ብዬ አላሰብኩም ብለዋል የሟቾቹ ልጆች አባት አቶ ጌታቸው። በአሰቃቂ ሁኔታ የተገደሉት የአቶ ጌታሁን ልጆች አንደኛው የ13 ዓመት ወንድ ሲሆን ሌላኛዋ ደግሞ የአራት ዓመት ተኩል ሴት ናቸው። ሁለቱም አንገታቸው ተቀልቶ መገደላቸውን ፖሊስ ተናግሯል። አቶ ጌታሁን በ2013 ዓ ም የልጆቻቸውን እናት በሞት ካጡ በኋላ ባለፈው ታህሳስ ነበር ከተጠርጣሪዋ ጋር የተጋቡት። ሲጋቡም የልጆቻቸውን ሁኔታ ገልጸው ተማምነው እንደነበር ይናገራሉ። ከእናታቸው ሞት በኋላ ልጆቹ አያታቸው ጋር የነበሩ ሲሆን የአቶ ጌታሁን አባት ባለፈው ነሐሴ ማረፋቸውን ተከትሎ ልጆቹ ወደ አባታቸው ዘንድ መጥተዋል። ተጠርጣሪዋ ከዚህ በፊት ለአራት ዓመት በአረብ አገር ቆይታ እንደነበር ፖሊስ ቤተሰቦቿን ጠቅሶ ተናግሯል። ከዚያ በኋላ እዚያው ቡራዩ አካባቢ ሽሮ ቤት ከፍታ ስትሰራ ቆይታለች። ነዋሪነቷም እዚያው ቡራዩ አካባቢ የጀርሳ ጎሮ የሚባል አካባቢ እንደሆነ ፖሊስ አክሎ ገልጿል። አሁን ተጠርጣሪዋን ፖሊስ በቁጥጥር ስር ለማዋል ማህበራዊ ሚዲያን ጨምሮ
ፎቶዋን በተለያዩ መገናኛ ዘዴዎች አሰራጭቶ እየፈለገ ይገኛል። በቁጥጥር ስር የዋሉ የቤተሰቦቹ አባላት መኖራቸውንም ዋና ሳጅን ቀነኒሳ ይናገራሉ። ከሰበታ እስከ አምቦ ድረስም ከተጠርጣሪዋ ጋር የሚመሳሰሉ በቁጥጥር ስር የዋሉ ሰዎች መኖራቸውን ዋና ሳጅን ቀነን ያክለው ገልጸዋል። ወደ ቀጣይ መረጃ አለፍ። የኢትዮጵያ መንግስት የወርቅ ፈተና ውስጥ ገብቷል። የኢትዮጵያ መንግስት የወርቅ ጉዳይ በእጅጉ አሳሳቢ ሆኖበታል። የወርቅ ምርት ከአንድ ሀገር ማክሮ ኢኮኖሚና የውጭ ምንዛሬ እንቅስቃሴ ጋር የተያያዘ ነው። በዚህም የኢትዮጵያ ብሔራዊ ባንክ በሕግ በተሰጠው አግባብ መሰረት ወርቅን እየገዛ ማከማቸት የሚጠበቅበት ሲሆን፣ ከተወሰኑ ጊዜያት ወዲህ ግን ከባህላዊም ሆነ ከዘመናዊ ወርቅ አምራቾች የሚያገኘው የወርቅ ክምችት እጅግ አነስተኛ መሆኑን ነው ሲገልጽ የቆየው። ምክንያቱ ደግሞ የኮንትሮባንድ ንግድ መብዛት የሚል ነው። ከዚህም በተጨማሪ መንግስት ከግለሰቦች ወርቅን ገዝቶ ለማከማቸት የሚያቀርበው ዋጋም አነስተኛ ነው በሚል ቅሬታዎች ሲቀርቡ የቆዩ ሲሆን፣ ብሔራዊ ባንክ ከሰሞኑ የዋጋ ማሻሻያ ማድረጉንም አስታውቋል። ከዚህም በተጨማሪ ባህላዊ ወርቅ ከሚወጣባቸው አካባቢዎች አንዱ በሆነው በቤንሻንጉል ጉሙዝ ክልል ከዚሁ ህገ ወጥ የወርቅ ግብይት ጋር በተያያዘ በክልሉ ህገ ወጥ የወርቅ አምራችና አዘዋሪዎችን ለመቆጣጠር ክልላዊ ኮማንድ ፖስት የተቋቋመ መሆኑን የታወቀው በዛሬው ዕለትም የክልሉ ርዕሰ መስተዳደር አቶ አሻድላይ ሀሰን በአሶሳ የወርቅ አምራቾችን ሰብስበው ያወያዩ መሆኑን የታወቀው። በዚህም ርዕሰ መስተዳደሩ በክልሉ በህገ ወጥ የወርቅ አምራቾችና አዘዋሪዎች ላይ እየወሰድን ያለነውን እርምጃ አጠናክረን እንቀጥላለን ያሉ መሆኑን የታወቀው እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳደር አቶ አሻድላይ ሀሰን ገለጹ። በውይይቱም የክልሉ ርዕሰ መስተዳደር አቶ አሻድላይ ሀሰን በመከላከያ ሰራዊት የ404 ኮር ዋና አዛዥ ብርጋዴር ጀነራል ሰይፋ አንጊን ጨምሮ የክልሉ ከፍተኛ አመራሮች፣ ወርቅ አምራቾች፣ አዘዋሪዎችና ታዋቂ ግለሰቦች የተገኙ መሆኑ ታውቋል። የክልሉ ርዕሰ መስተዳደር አቶ አሻድላይ ሀሰን መንግስት ህጋዊ የሆኑ የወርቅ አምራቾችንና አዘዋሪዎችን ተጠቃሚ ለማድረግ የማበረታቻ እርምጃዎች መተግበር ጀምረዋል ያሉ ሲሆን በዚህም በክልሉ የሚንቀሳቀስ ወርቅ አምራቾችና አዘዋሪዎች የሚያመርቱትን ወርቅ ወደ ብሔራዊ ባንክ በማስገባት የማበረታቻው ተጠቃሚ ሁኑ በማለት ጥሪ ያቀረቡ መሆኑንም ነው ያስታወቀው። በቀጣይ መረጃ፣ ህፃኑ በጅብ ተነክሶ ሞተ። በአዲስ አበባ ግንብ ተደርምሶ ሰዎችና በጎች ሞቱ። በስልጤ ዞን ሳንኩራ ወረዳ በጠራራ ፀሐይ ጅብ የአንድ ህፃን ህይወት መቅጠፉን ከወረዳ የመንግስት ኮሚኒኬሽን ድረገጽ ዋቢ ያደረገው የዶቼ ቬሌ ዘገባ አመልክቷል። በቆሬ መንደር ሁለት ወንድማማች የሆኑ ህጻናት ከእርሻ ማሳ ወደ ቤታቸው በሚመለሱበት ጊዜ ጅቡ ጥቃት ሊያደርስባቸው ሲሞክር ታላቅየው ሮጦ ማምለጥ ሲችል የአራት ዓመቱን ህፃን ግን ጅቡ አንገቱ ላይ ስለነከሰው ብዙ ደም በመፍሰሱ ወዲያው ህይወቱ ሊያልፍ ችሏል ብሏል ዘገባው። የወረዳው ኮሚኒኬሽን ጽህፈት ቤት አክሎም ወላጆች ህጻናት ልጆቻቸው ወደ ትምህርት ቤትም ሆነ ወደ ሌላ ቦታ ሲልኩ አስፈላጊውን ጥንቃቄ እንዲያደርጉ መክሯል። ይህ በእንዲህ እንዳለ በዛሬው ዕለት ሚያዝያ 30 ከቀኑ 8 ሰዓት ተኩል በጉለሌ ክፍለ ከተማ ወረዳ 4 የቀጨኔ መካነ መቃብር አጥር ግንብ ተደርምሶ በአጥሩ ስር በግ ከሚነግዱ ነጋዴዎች መካከል የሁለት ሰዎች ህይወት ማለፉን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ቀሪ አስክሬን ካለ በሚል በአሁኑ ሰዓት ፍለጋ እየተካሄደ እንደሚገኝ የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ በተለይም ለብስራት ሬዲዮ የተናገሩ ሲሆን በአደጋው 7 ሰዎች ጉዳት ደርሶባቸው ወደ ሕክምና ተቋማት መላካቸውንም አስታውቀዋል። ቁጥራቸው ለጊዜው በውል ያልታወቁ በግና ፍየሎች ሞተዋል የተባለም ሲሆን የአደጋ ጊዜ ሰራተኞች በፍለጋ ላይ እንደሚገኙ ተገልጿል። በመጨረሻው ርዕሳችን ከ200,000 በላይ በባንክ አካውንት ብር ያስቀምጡ ዋስትና ሊሰጣቸው ነው። በባንኮችና በማይክሮ ፋይናንስ ተቋማት ገንዘብ አስቀማጮች ዋስትና ለመስጠት በቅርቡ የተቋቋመው የተቀማጭ ገንዘብ መድን ፈንድ እስከ 200,000 ብር ተቀማጭ ገንዘብ ላላቸው ዋስትና እንደሚሰጥ ተገለጸ። ባንኮችና የማይክሮ ፋይናንስ ተቋማት በየዓመቱ ከተቀማጭ ገንዘባቸው 0.2% ለፈንዱ ገቢ ማድረግ ይጠበቅባቸዋል ተብሏል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ለሪፖርተር እንደገለጹት በየባንኩ ለእያንዳንዱ አስቀማጭ እስከ 200,000 ብር ለሚሆን ተቀማጭ ገንዘብ የዋስትና ሽፋን ይሰጣል። የመድን ሽፋኑ መጠን እስከ 200,000 ብር ለሚሆነው ተቀማጭ ገንዘብ የዋስትና ሽፋኑ እንዲሰጥ የተወሰነው 96% ያህል አስቀማጮች የተቀማጭ ገንዘባቸው መጠን የተጠቀሰውን ያህል ስለሆነ ነው ተብሏል። በዚህ መሰረት የመድን ሽፋኑ እንደሚሰጥ የገለጹት ምክትል ገዢው ይህ ውሳኔ አብዛኞቹን አስቀማጮች የሚሸፍን መሆኑን ተናግረዋል። ባንኮች ለዚህ ዋስትና ሽፋን ተቀማጭ የሚያደርጉት የፕሪሚየም መጠን ምን ያህል እንደሆነ ከሪፖርተር ለቀረበላቸው ጥያቄ በሰጡት ምላሽ በየዓመቱ ከጠቅላላ ተቀማጭ ገንዘባቸው 0.2% የሚሆነውን በማስላት ለፈንዱ ገቢ በማድረግ ተፈጻሚ ይሆናል ብለዋል። የተቀማጭ ገንዘብ ዋስትና ፈንድ አገልግሎት ሲጀመር ባንኮቹ የሚከፍሉት ክፍያ እንደሚኖር የጠቀሱት ምክትል ገዢው የገንዘቡ መጠን ግን ገና ያልተወሰነ መሆኑን አስረድተዋል። በአሁኑ ወቅት የ32 ባንኮች አጠቃላይ ተቀማጭ የገንዘብ መጠን 1.87 ትሪሊየን ብር ሲሆን የአነስተኛ የፋይናንስ ተቋማት ተቀማጭ ገንዘብ ሲታከል አጠቃላይ የፋይናንስ ተቋማቱ ተቀማጭ ገንዘብ ወደ 2 ትሪሊየን ብር ይደርሳል ተብሏል። በመሆኑም ለአስቀማጮች ገንዘብ ዋስትና አሁን ባለው የተቀማጭ ገንዘብ ሲሰላ
ባንኮችና የኢንሹራንስ ኩባንያዎች በመጀመሪያው ዓመት ከ4 ቢሊዮን ብር በላይ ለፈንዱ ማስቀመጥ የሚጠበቅባቸው መሆኑን ለመረዳት ተችሏል። አሁን ያለው የፋይናንስ ተቋማት ተቀማጭ ገንዘብ በየዓመቱ በአማካይ ከ30% በላይ ስለሚጨምር ወደ ፈንዱ የሚገባው የገንዘብ መጠንም በዚያው ልክ በየዓመቱ እያደገ እንደሚሄድ ታውቋል። የተቀማጭ ገንዘብ መድን ፈንድ ተቋቁሞ ወደ ስራ የገባው ባንኮችና የማይክሮ ፋይናንስ ተቋማት አደጋ ቢያጋጥማቸው ለአስቀማጮች ዋስትና እንዲኖራቸው ለማድረግ ሲሆን፣ እንዲህ አይነቱ አሰራር በሌሎች ሀገሮች የተለመደ ነው። ፈንዱን በተመለከተ በቅርቡ ማብራሪያ የሰጡት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ፈንዱ የሚሰበሰበው ገንዘብ ብሔራዊ ባንክ በሚከፍተው ሂሳብ ነው። መንግስት ፈንዱን ስራ ለማስጀመር 2 ሚሊዮን ብር ካፒታል እንደሚመድብ መናገራቸው ይታወሳል። ይህ በእንዲህ እንዳለ ባንኮች የገንዘብ እጥረት እያጋጠማቸው ነው በሚል እየተነሳ ላለው ጥያቄ አቶ ሰለሞን በሰጡት ምላሽ የገንዘብ እጥረት እንደሌለ ገልጸዋል። ነገር ግን በየዓመቱ የኤክስፖርት ምርት በብዛት በሚላክበትና ታክስ በሚከፈልበት ወቅት የሚከሰት ችግር ነው ብለዋል። በእነዚህ ወቅቶች እጥረቱ ለሁለትና ሶስት ወራት ከታየ በኋላ እንደገና የሚስተካከል ነው በማለት የገንዘብ እጥረት አለመባሉን አስተባብለዋል። ችግሩ የሚታይባቸው ሁለት ባንኮች መሆናቸውን እነሱም ከወጪ ንግድ ጋር በተያያዘ ሰፊ ስራ ስለሚሰሩ እንጂ አለ የሚባለው እጥረት የሌለ መሆኑንና ችግሩ ጊዜያዊና በጠቀሷቸው ምክንያቶች የሚፈጠር እንደሆነ አመልክተዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።